ሰላም እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ መጀመሪያ ቪዲዮዬን ይዤ ቀርቤያለሁ። ይህን የምትመለከቱትን የጾም ፓስታ በአትክልት እንዴት በቀላሉና በአጭር ጊዜ ውስጥ ብቻ መስራት እንደሚቻል አሳያችኋለሁ። ያው ከዚህ በኋላ የምለቃቸውን ቪዲዮዎች እንዲደርሳችሁ ላይክ፣ ኮሜንት፣ ሰብስክራይብ እንደዚህ ሽንኩርቴና ካሮቴን አብሬ እንዲበማበስላቸዋለሁ። በመቀጠል ፎሶሊያዬን ጨምራለሁ። ፎሶሊያዬንም እንደዚህ አብሬው ጠብሳለሁ። እንደዚህ ለተወሰነ ደቂቃዎች አብሬ ያበሰልኩ ፓስታዬው ደርሷል። ፓስታዬን አጥላለሁ። ዛንቃይ ላይ ገልብጬ አስቀምጠውና በመቀጠል ቁንዶ በርበሬን ጨውን እንደምትፈልጉት ነው። መጠን እንደ ቤታችሁ መጠን ጨመር እንዲካዋሃድ ነው። በኋላ እንዲናዋህደዋለን።
አሁን አትክልቴ በመድረስ ላይ ነው። የመጨረሻ እነዚህን ከለር ቃሪያዎች በቢጫና በቀይ ጨምራለሁ። እናንተ አንዱ መጠቀም ትችላላችሁ። ቃሪያውን ብዙ ሰዓት አልጠብሰው ለማዋሃድና ትንሽ ጣዕሙን ለመቀላቀል ያህል አሁን ፓስታ የሚያጠለልኩትን እንዲበሳህን አዘጋጅቼዋለሁኝ። አትክልቴም ደርሷል። ፓስታዬን ወደ መመገቢያው ሳህን አደርጋለሁኝ። እንደዚህ ባማረ ሁኔታ ይኸው ለማዕድ አቅርቤዋለሁኝ። አትክልቴን ፓስታው ላይ አድርጋለሁ። በጣም አጭር ሰዓት ምንም ጊዜ የማይፈጅ እጅግ የሚጣፍጥ ቆንጆ ፓስታ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ አምናለሁኝ። ለጾም እጅግ በጣም ባጭር ሰዓት ነው የሚደርሰው። ብዙ ጊዜ የማይፈጅባችሁም፣ በጣም ይጣፍጣል። ይሄው ማዕዴን እንግዲህ እንደዚህ በሚያምር ሁኔታ አዘጋጅቼዋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።